በጣም የምናከብራትና የምንወዳት አርቲስታችን ብሬን ብቻ ተፈክራት ቀርም እንዴ በጣም የምንወደውና የምናደንቀው አርቲስታችን ግሩም ኤርሚያስ በማናችን ስላለ ደስ ብሎናል። ማካቻን ስለዚህ ብሬን ብቻ ተፈክራት ቀርም ደግሞ አሁን ደግሞ ግሩም ኤርሚያስ ደግሞ ትክክለኛውን አባቶቻችን የቁጣ አለባበስ ያሳየናል ማለት ነው። ጉርሜ ምን አለ? አይ አይ የከተማ ሰው ይያለ ይቅርታ እየጠየቀ ይገኛለው። ትክክለኛ ያባቶቻችን አምሮበታል አይደለም እንዴ? ስለዚህ ያው ጉርሜ ደግሞ የቤታችን እንግዳ ስለሆነ ለሱ ሽልማት ይገባዋል በማለት ችግር የለም ተወዳዳሪ አይደለም።
Thank you.